ጤና ይስጥልኝ ተከታታዮቻችን የሮሃ ኦፕን ኮርስ ዩቲዩብ ቻናል ተከታታዮቻችን እንኳን ደህና መጣችሁ። 76ኛው የፒኤችፒ ቪዲዮ ቱቶሪያል ጋር ደርሰናል። በዚህ ቱቶሪያል የምናየው ከ75ኛው ላይ የቀጠለ ነው። አፕሩቭ ማድረግ ችለናል። አሁን ደግሞ ሪጀክት ማድረግ ነው። ኦልሞስት እንትን ፕሮሰሶቹ ተመሳሳይ ናቸው። እንቀጥል። ስለዚህ እዚህ ጋር ፐርቼዝ ኦርደርስ ላይ አፕሩቭ ማድረግ ችለናል። በዚህ መልኩ href ሃሽታግ ኦን ክሊክ አለና አፕሩቭ ሪኩዌስት እዚህ ጋር ኦርደር አይዲ ሰጠነው። ሪጀክት ላይ ደግሞ አሁንም href ሃሽታግ እንልና ኦን ክሊክ ኢኳልስ ቱ እዚህ ጋር ኮፒ አድርገን እንቀይረው። እዚህ ጋር ሪጀክት ሪኩዌስት እንበለው። ሪጀክት ሪኩዌስት ሪጀክት ሪኩዌስትን ወደ እዚህ ጋር ሌላ ጃቫስክሪፕት ፋይል ክሬት ላድርግ። ስክሪፕት ወይም አንድ ስክሪፕት ላይ መሄድ እንችላለን። አክቹዋሊ እዚህ ጋር አንድ ፋንክሽን ክሬት ተደርጓል። እዚህ ጋር ደግሞ another function create ማድረግ እንችላለን። reject request with order id ማለት ነው። and እዚህ ጋር var እዚህ ጋር approve እንበለው and እዚህ ጋር approve እዚህ ጋር var reject equals to confirm ማድረግ አለበት መጀመሪያ። አፕሩቭ ለማድረግም ሪጀክት ለማድረግም መጀመሪያ ኮንፊርም እንዲያደርግ አድርጉት። so are you sure you want to reject this order ልበለው ጥያቄ። okay if yes ማለት if reject is true yes ማለት ነው። then window location dot location equals to http ወደ በቀጥታ እዚህ ጋር እስከዚህ ድረስ ያለውን ልውሰደው። ከዚህ በኋላ reject purchase request.php ልበለው። purchase request.php with parameter order id equals plus order id ራሱ ይመጣላችኋል እንደዚህ ማለት ነው። ኦኬ ጨረስን። ስለዚህ reject purchase request.php የሚባል ፋይል ክሬት እናደርጋለን። አፕ መጣይ ራይት ክሊክ ኒው php ፋይል reject purchase request.php ኦኬ አልኩኝ። እዚህ ጋር ነው የሚመጣው። ስለዚህ approve purchase request.php የሚለውን ፋይል ወስዳችሁ ቀጥታ እዚህ ጋር ፔስት ማድረግ ትችላላችሁና ሞዲፋይ ማድረግ ማለት ነው። ሞዲፋይ ስናደርግ እዚህ ጋር ለምሳሌ reject order በየቫሪያብሉን ቀይረው update purchase orders set status to ነው የምንለው where id equals to get order id the same thing ሌላው የሚቀየር ነገር የለውም። እዚህ ጋር ቫሪያብሉን ቀይሩት እንደዚህ እዚህም ጋር ቀይሩት እዚህም ጋር ቀይሩት። እዚህ ጋር ሴሽን ሰክሰስ ሜሴጅ ሚለው just success message ሚለው ቫሪያብል ስለሆነ አንቀይረውም። አንድ ቦታ ላይ ብቻ አልጠቀምበት ስንፈልግ ሰክሰስ ሜሴጅ ነው። just አፕሩቭም ስናደርግ በትክክል አፕሩቭ ካደረገ ሪጀክትም ስናደርግ በትክክል ሪጀክት ካደረገ ይሄ ሰክሰስ ሜሴጅ ነው። ኦፕሬሽን ሰክሰስፉል ማለት ነው። so order rejected successfully እንለዋለን። order rejected successfully
ኦኬ ሶ እንመለስና ይሄን ሜሴጅ የምናገኘው actually ይሄን ዲስፕሌይ የምናደርገው ዋናው ፔጅ ነው purchase orders.php ቅድም ያልነው ቦታ ላይ ማለት ነው ሲመለስ ነው የሚያገኘው ሪዳይሬክት የሚያደርገው ሶ ሪዳይሬክት ሲያደርግም the same thing ነው header location root url purchase order.php ላይ ነው የሚሄደው ማለት ነው ሶ purchase orders ላይ ስንመጣ እዚህ ጋር ቼክ የምናደርገው session success message እሺ ለምንድን ነው ያለው አጣልኝ ካለ ይጽፋል php echo session okay session ትክክል ነው session success message ሰጠሁት and እዚህም ጋር session ችግር የለውም ለምን እንደማይወጣ ግን I don't know እሺ መጠናል ሪጀክት ስናደርግ ሪጀክት አደረኩት are you sure you want to reject okay አልኩት request is rejected ስለዚህ ሪጀክት ስታደርጉት ሪኩዌስቱን ዲሊት አይደለም የሚደረገው ጀስት ስታተሱን ነው የምትቀይሩት መልሰን ሪጀክት መልሰን አፕሩቭ ልናደርገው እንችላለን አፕሩቭ መልሶ አፕሩቭ ሊሆን ይችላል አፕሩቭ ያደረጋችሁትን መልሳችሁ ሪጀክት ልታደርጉት ትችላላችሁ ኦኬ በዚህ መልኩ ማለት ነው አክቹአሊ ብዙ ሎጂክ ይጠይቃል አንዴ ሪጀክት ካደረክ በኋላ እንዳይመለስ ማድረግ ሊኖርብህ ይችላል አፕሩቭ ካደረክ በኋላ ሪጀክት ማድረግ ላይን እንትን ላትችል እንዳትችል ማድረግ ይቻላል ያው ፈርዘር ከሄድንበት ማለት ነው እንደዛ ያደርገን መስራት እንችላለን ኦርደር አይዲ የሚለው እዚህ ጋር አስፈላጊ አይደለም ላጥፋው ኦኬ በዚህ መልኩ ማኔጅ ማድረግ ይችላልን ኢንካሚንግ ፐርቼዝ ኦርደርስ ወይም ፐርቼዝ ሪኩዌስትስ በዚህ መልኩ ማኔጅ ማድረግ እንችላለን ልክ የሚቀርን ምንድነው አፕሩቭ ስናደርገው አፕሩቫል ሜሴጅ አፕሩቭ ተደርጎልሃል ሪኩዌስት አፕሩቭ ኮንፈርም ተደርጎልሃል እንዲለው ወይም ሪጀክት ሲደረግም ሶሪ ሪጀክት ተደርጎባል በዚህ ምክንያት እንዲለው ማድረግ መቻል አለብን እንደ ኖቲፊኬሽን እንዲደርሰው ማድረግ እንችላለን ሌላው እዚህ ጋር በዩዘሩ በኩል ስንገባ የላኳቸው ሪኩዌስቶች መልስ አግኝተዋል አላገኙም በየትራክ ማድረግበትም ፔጅ ወይም ደግሞ ፋንክሽናሊቲ ሊኖረው ይገባል አሁን ማኔጅ ያደረኩት ኢንካሚንግ ኦርደርስ ናቸው ማኔጅ ያደረኳቸው ኦፊሰር እንደመሆን ይመጣን እዚህ ፔጅ ላይ ኦፊሰር ሮል እንዳለ ይመጣን ማለት ነው ነገር ግን እያንዳንዱ ካስተመር ሲገባ ከላከው በኋላ ትራክ ማድረግ መቻል አለበት አፕሩቭ ተደርጎልኛል አልተደረገልኝም ሪጀክት ተደርጓል አልተደረገም ምን ላይ ደርሰዋል ይላውን ነገር ትራክ ለማድረግ የራሱ ይሄን ማኔጅ ምናደርግበት የራሱ ፔጅ ይኖራል ማለት ነው ተመሳሳይ ነው ቀላል ነው ጀስት ክራይቴሪያ መጨመር ብቻ ነው በዛ ዩዘር ስንገባ ስፔሲፊክ ዩዘር ስንገባ የላካቸውን ስፔሲፊክ ሪኩዌስቶችን ብቻ ፊልተር አድርጎ ያመጣልታል በዩዘር አይዲው ፊልተር አድርጎ ማምጣት ስለሚችል ማለት ነው በዩዘር አይዲውን በመጠቀም የራሱን ሪኩዌስቶች ብቻ እስከ ስታተሳቸው ድረስ ማምጣት ይቻላል በዛ መልኩ ማኔጅ ማድረግ ትችላላችሁ ማለት ነው አብራችሁን ስለቆያችሁ እናመሰግናለን ፐርቼዝ ኦርደር ማኔጅመንት ይሄን ይመስል ነበር እናንተ እያሰፋችሁት ሂዱ ብዙ ማስፋት ስለሚቻል አብራችሁን ስለቆያችሁ እናመሰግናለን አትጥፉ በሚቀጥለው ቪዲዮ እንገናኝ